berserah wawas wawas kedus aduh angkat amin sahabat aja yang kita sebut menyenangkan yang malaju yang malaju yang malaju kayak gitu bayu wakam yang punya abu yang punya yang punya sebenar itu benar ya wakat ngalibit apa pun cacu nanggat kau udah bahagia sih amin serada lagu etik misal sedaga coba gue nama guru hayat kedus senang jalan mawai semua ibarin masker ibarin masker ibarin masker Bukabatan seragu sacau temurun kaburake awak abloh serna ini je menggerderan je menggeragi dan nasra nasib ni elok mencegah negara lo ini berkecas nasra lo negara karena kau dia atai program anda dan tersebut negara dan berzalai jadi kita sendiri jadi kebelar nak kebelar cuan dan nak terus semut nyaman negara aisan aisan cuciar ya. በመጽሐፍ ቅዱስ ውስጥ ወንድም የሚለው ትርጉም ብዙ ቦታ ላይ ይገኛል። ወንድም ማለት በእኛ በሰው ሰውኛው ስነው ስናየው የእናት ልጅ አባት ልጅ ወይም ደግሞ በመጽሐፍ ቅዱስ ደግሞ ያጎት ልጅ አክስት ልጅ ወንድም እየተባለ እንደሚጠራ ሊቃውንት ቤተክርስቲያን ትንታኔ ይሰጣሉ። ቅዱስ ዳዊትን በመዝሙር 132ኛው መዝሙር ላይ ናሁ ሰናይ ወናሁ አዳም ሶበይሄድው አሁ ጉረ ወንድሞች በአንድነት ቢኖሩ መልካም ነው ብሎ ወንድሞች ብሎ ጠቅሶ ይገኛል። ከዚህ ሁሉ ይልቅ ግን በሐዲስ ኪዳን በተጻፉ የሐዋርያት መልእክቶች ውስጥ አሃዊነ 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 ወንድሞቻችን እየተባሉ የተጠቀሱ ብዙ ቦታዎች አሉ። ይሄኛው የሐዲስ ኪዳን ወንድምነት ከስጋዊ ከደማዊ ከዘር ከቀለም ከቋንቋ ጋር የሚያገናኘው የለም። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱም ሲናገር እስመ ደግ ወበእንተ ዘይሐፍር ወይሐፍር አሃዌ ብሕይወቶሙ ወንድሞቼ ሊላቸው አያፍርም። እስመ ደግ ተሳተፉ በሥጋ ወደም እነሱ ከሥጋቸው ሥጋ ከነፍሳቸው ነፍስ ነስቶ ተዋህዷልና ወንድሞቼ ሊላቸው አያፍርም ይላል ኢየሱስ ክርስቶስ ለማርያም መግደላዊትም ሲነግራት ሂጅና ለወንድሞቼ ንገሪያቸው ብሎ ተናግሯል። እንግዲህ እሱ ወንድሞቼ ብሏል። ሐዋርያ ሲጽፉ ግን ደፋሮች አይደሉምና ጌታችን አምላካችን መድኃኒታችን ንጉሳችን እያሉ ጻፉ እንጂ እሱ ወንድማችን ብሎናል ወንድሞቼ ብሎናል ብለው ቁልቁል አወርደው ወንድማችን አላሉም። ነገር ግን ምን ለማለት ነው በዚህ መልክ የተናገረው በሃይማኖት ቋንቋ ወንድም ዘርን አያመለክትም ድንበርን አያመለክትም ማንነትን አያመለክትም። እኛ ዛሬ ረድኤተ እግዚአብሔር ተለይቶን መንፈስ ቅዱስ ርቆን ሁሉ ወርደ ዘር የቆጠር ወንዝና ተራራ እያጠና ከሰው እንደወጣ ቀን ወንዝ ለወንዝ ያልተሰክሰናል እንጂ እድር እንዳልኩት ወንድም ማለት በመጽሐፍ ቅዱስ ቋንቋ ሃይማኖታዊ ቋንቋ ነው። ስንጸልይ አቡነ ዘበሰማያት ብለን የምንጸልየው አባታችን ወይ ማለት ነው። አባታችን ወይ ማለት በተዘዋዋሪ እኛ ወንድማማቾች ነን ማለት ነው። እኛ ወንድሞች ነን ሴቶች ልጆቻችን ናቸው። ደግሞ ሐዋርያ ቅዱስ ጳውሎስ በዚህ ለጢሞቴዎስ ሲነግረው በምዕራፍ 5ኛው ምዕራፍ ላይ እናቶችን አንድ ቀን ሁሉንም ሴቶች ትልልቆቹ ማለት ነው ትልልቆቹ ሴቶች እንደ እናት አባቶችን እንደ አባት ወንድሞች ወንዶችን እንደ ወንድሞች ሴቶችን ደግሞ እንደ እህቶች ብራአት ብሎ ተናግሯል። ስለዚህ ወንድሞቻችን እኛ አንድ ነን ማለት ነው። ይሄ በስጋ በደም የተወለደ ሳይሆን እንደም እንደተናገርኩት በክርስቶስ መስቀል የተወለደ በቁስሉ የተወለደ አባታችን ብለን የምንጠራው እግዚአብሔር ከቋንቋ ያለፈ ነው። ከወንዝም ያለፈ ነው። ከፖለቲካ አመለካከትም ያለፈ ነው። ከኢኮኖሚም ያለፈ ነው። ሰዎች በተለያየ ምክንያት ሊለያዩ ይችላሉ። ከፖለቲካ አመለካከታችን ሊለያዩ ይችላሉ። በአመለካከታችን ሊለያዩ ይችላሉ። ወንድሙ አንዱን ፓርቲ ሲደግፍ ወንድሙ ሌላውን ፓርቲ ሊደግፍ ይችላል። በዚህ ሀገር ቋንቋ አንዱ ሪፐብሊካን ሲሆን አንዱ ዲሞክራት ይሆናል ማለት ነው። እንደኛ እንደዛ ነው። በሽታ ለኛ ይስማማል እንዳይለው እኛ ስንደግፍ እስከ ጥጉ ድረስ ወይ ሰይጣን ወይ መላእክት ብለን እንደው የምንመድበው መካከል ክፍት ቦታ አለ። ነጭና ጥቁር እንጂ መካከል አረንጓዴ ቦታ አለ። በእኛ እንደምታው ችግር አለ። ከጠጣ ካልገጠና አንመለስም። ከወደር ግን ካላነገስን አንመለስም። ሁለቱም ስህተት ፍጹም ደግ ሆነ ፍጹም ክፉ የለም። ሊቃውንት እንደሚነግሩት በዓለም ላይ ፍጹም ክፉ ዲያብሎስ ነው። ፍጹም ደግሞ
ንዝና ሌላው ፍጥረት በሁለት በመስራት እና በመራመካከ የሚዋኝ ስለዚህ እኛ ወንድማማች ወሰን አሁን እዚህ ውስጥ ከተሰበሰበ ሰዎች በእድሜያችን በኢኮኖሚያችን በእውቀታችን በአመለካከታችን በትምህርታችን በተለያዩ ምክንያቶች ላንገላል የመብታችን ነው ሰዎች ያቆደሰት መብት አይደለም እግዚአብሔር የሰጠን ነፃነት እግዚአብሔር የሰጠን መብት በግድ ተጨፍቅን አንድ ክፍል አለ መወድ የለብንም እና በግድ 80 ሚሊዮን ተጨፍቆ አንድ ክፍል አለ አይወለድም ወይም ደግሞ 7 ቢሊዮን ያለን ተጨፍቆ አንድ አገር ትወለድ አይችል Gracias.